ሰላም ጤና ይስጥልን ይሄ ሰሞነኛ ምጥን ነው የተወደዳችሁ የሰሞነኛ ምጥን ቤተሰቦች ለሰዓቱ ያሉ መረጃዎችን ይዘንላችሁ ቀርበናል መከላከያ ሰራዊት ለትግራይ ወጣቶች የመጨረሻ ጥሪ ማቅረቡን ከሙሉ ቃሉ ጋር ወደ መጨረሻ ደርሳለን ሱዳን ኢትዮጵያ ስለ ግድቡ አጭበርብራኛ ብራኛ አዲስ ክስ ማቅረቧን የኢሰማጉ ኃላፊው ዶክተር ዳንኤል በጀርመኖች ስለመሸለማቸው መሸለማቸው ምክትል መመከተል ከንቲ አስገራሚ የኮንዶሚኒየም አዲስ ቅሌት ማውጣታቸውን እንመለከታለን መልካም ቆይታ ዛሬ ላይ ይፋ በሆነው መረጃ 60 በመቶ የሚሆኑት የአዲስ አበባ ከተማ የኮንዶሚኒየም ተመዝጋቢዎች የከተማዋ ነዋሪ ሳይሆኑ የክልል ነዋሪ መሆናቸውን ምክትል ከንቲባዋ በጥናት የደረስንበት ሲሉ አጋልጠዋል። በተደረገው ግልጽ ጥናትና ግኝት ከኮንዶሚኒየም ተመዝጋቢዎች 60 በመቶ የሚሆኑት የአዲስ አበባ ከተማ ነዋሪ ያልሆኑ አዲስ አበባን የማያውቁና መታወቂያ በህገወጥ መልኩ ወጥቶላቸው ኮንዶሚኒየሙ ውጣ ሲደርሳቸው ሽጠው ወደ ክልላቸው የሚመለሱ ሰዎች መሆናቸውን መስተዳደሩ በቅርቡ ባደረገው ጥናት ማረጋገጡን ምክትል ከንቲባ አዳነች አቤቤ ገልጸዋል ይህን ግኝት መረጃ ለመደበቅና ለማስተባበል የአዲስ አበባ ቤቶች ተቋም እንቅፋት ሲፈጥር እንደነበርም በመግለጽ የተቋሙን አሰራር ተችተዋል ከዚህ ውጭ የኮንዶሚኒየም የእጣ ሶፍትዌር ሳቦታጅ ስለመሰራቱ የኮንዶሚኒየም ጉዳዮች ከሚገመተው በላይ በጣም ተበላሽቷል ሲሉ ወይዘሮ አዳነች አቤቤ ተናግረዋል አይሉም ከአዳነች መረጃ ስንሻገር የሰብአዊ መብት ድርጅት ኃላፊው ዶክተር ዳንኤል በጀርመኖች መሸለማቸውን እናገኛለን ኮሚሽነር ዳንኤል በመጪው ህዳር በሚዘጋጅ ይፋዊ ስነ ስርዓት ሽልማቱን የሚቀበሉ ይሆናል ተብሏል ዶክተር ዳንኤል በኢትዮጵያ ለሰብአዊ መብቶች መከበር ላበረከቱት አስተዋጽኦ ነው የተሸለሙት ሽልማቱ ስም ካላቸው የጀርመን ሽልማቶች ቀዳሚው ሲሆን በኢትዮጵያ ሰብአዊ መብቶች እንዲከበሩ ላበረከቱት አስተዋጽኦ ዶክተር ዳንኤልን የሽልማቱ አሸናፊ አድርጎ መምረጡን ፋውንዴሽኑ ዛሬ አስታውቋል ዶክተር ዳንኤል ለሽልማ ማቱ ታጭተው ከነበሩ 30 ሰዎች መካከል ቀዳሚ ሆነው ነው ከፍተኛውን ሽልማት ያገኙት 24 አባላት ያሉት ገለልተኛው የዳኞች ጉባኤ ዶክተር ዳንኤልን አሸናፊ አድርጎ በሙሉ ድምጽ መርጧል ኮሚሽነር ዳንኤል በመጪው ህዳር በሚዘጋጅ ይፋዊ ስነ ስርዓት ሽልማቱን የሚቀበሉም ይሆናል ሶማሊያዊቷ የሰላም አቀንቃኝ ኢልዋድ ኢልማን የባለፈው አመት የሽልማቱ አሸናፊ ነበረች ዶክተር ዳንኤል ሽልማቱን ያገኙ የመጀመሪያው ኢትዮጵያዊም ሆነዋል ዳንኤል ገና የ23 አመት ወጣት ሳሉ ለሰብአዊ መብቶች መከበር ጥብቅና መቆም መጀመራቸውን ያስታወቀው ፋውንዴሽኑ ሴት የኢትዮጵያ ህግ ባለ ሙያዎች ማህበርን ጨምሮ ከበርካታ ሲቪል ማህበረሰብ ተቋማት ጋር መስራታቸውን ይገልጻል የሲቪል ማህበረሰቡን በመወከል የ1997 ቱን ምርጫ ለመታዘብ ችለው እንደነበርም ነው ፋውንዴሽኑ ሽልማቱን አስመልክቶ ባወጣው መግለጫ ያስቀመጠው ሆኖም ዶክተር ዳንኤል በወቅቱ በምርጫው የተስተዋሉ ግድፈቶችን አስመልክተው ያደርጓቸው በነበሩ ገለጻዎች ሳቢያ ለአራት አመታት እስር ተዳርገው እንደነበር ይታወሳል ከዚያም ወዲህ የሂማን ራይትስ ዎች ና የአምነስቲ ኢንተርናሽናል ከፍተኛ አመራር በመሆን አገልግለዋል የኢትዮጵያ ሰብአዊ መብቶች ኮሚሽነር በመሆን በጠቅላይ ሚኒስትር አብይ አህመድ ከተሾሙበት ከ2011 ዓ ም ጀምሮም አዋጆች እንዲሻሻሉ ና ተቋማዊ ለውጦች እንዲመጡ ከሌሎች የኮሚሽኑ ባልደረቦች ጋር በመሆን ብዙ ሰርተዋል ሀገራዊ ለውጡን ተከትሎ በተለያዩ የ ኢትዮጵያ አካባቢዎች የተፈጸሙ ግድያዎችንና ሌሎችን የሰባዊ መብት ጥሰቶችን ተመርምረው ሪፖርት እንዲደረጉ በማድረግም ረገድ የላቀ አበርክቶ ነው ያላቸው በእርግጥም ሽልማቱ ይገባቸዋል እንላለን ምሽቱን ከጉርቤት ሀገር ሱዳን አንድ አስገራሚ ክስ ወደ ኢትዮጵያ ተሰንዝሮ እንደነበር ተሰምቷል ሱዳን ኢትዮጵያ ስለ ግድቡ የተሳሳተ መረጃ ሰጥታኛለች በዚህም ከፍተኛ ጉዳት ደርሶብኛል ስትል አዲስ እየዬ ጀምራለች የግብፁ መረጃ አቀባይ ኢጅፕት ኢንዲፔንደንት ዛሬ ላይ እንደዘገበው ሱዳን በግድቡ አሞላል በተመለከተ ለሱዳን የሰጠችው ቴክኒካል መረጃ የተሳሳተ ነው አጭበርብራኛለች በዚህም ጉዳት ደርሶብናል ስትል አዲስ ክስ ማቅረቧን ዘግቧል የሱዳን የመስኖና ውሃ ሚኒስተር ያሲር አባስ ያሳለፍ ነው ማክሰኞ ለት ለኢትዮጵያ ቻቸው ለሚኒስቴር ኢንጂነር ስለሺ በቀለ ይህንን የሚናገር የተቃውሞ ደብዳቤ መላካቸውን መናገራቸው ተዘግቧል የሱዳኑ ሚኒስተር ባለፈው ጁን ወር የተካሄደው የሁለተኛው የህዳሴ ግድብ ውሃ ሙሌት መረጃ ትክክል ያልሆነ ነው በዚህ የተሳሳተ መረጃ የተነሳ ሱዳን ከፍተኛ ኪሳራ ደርሶባታል ሲሉ ከሰዋል የተሳሳተ መረጃ ነው ያሉትንና ደረሰብን ብለው ያስቀመጡትን ጉዳት በደብዳቤያቸው ዘርዝረው አስቀምጠዋል ይህንን ደብዳቤም ግልባጩን ለአፍሪካ ህብረት ፕሬዝዳንት ና ለአፍሪካ አፍሪካ ህብረት ኮሚሽን ተበደልኩ እዩልኝ ሲሉ መላካቸውም ተነግሯል በኢትዮጵያ በኩል ስለ ጉዳዩ የተሰጠ መልስ እስካሁን ድረስ የለም የተወደዳችሁ የሰሞነኛ ታዳሚዎች ዛሬ ላይ መከላከያ ለትግራይ ወጣቶች ከፍተኛ መልእክት ያስተላለፈበትን መረጃ ሰምታችሁ አሰሙ ስንልም እንዲህ ይዘንላችኋል መከላከያ ለትግራይ ወጣቶችና ሚሊሻዎች ህዋትን በቃህ ብለው ራሳቸውንም ክልሉንም ከተጨማሪ ጥፋት እንዲታቀቡ ጥሪ አቅርበዋል የህዋት ጁንታ ኢትዮጵያን ለማፍረስ መሳሪያ ያደረጋቸው የትግራይ ወጣቶችና ሚሊሻ በሰላም እጃቸውን እንዲሰጡ መከላከያ ጥሪ ያደረገበት ሙሉ መግለጫው እንደሚከተለው ነው የአሸባሪው ጁንታ ጥቂት መሪዎች ባላቸው ስግብግብ የሥልጣን ፍላጎትና ከህግ ተጠያቂነት ለመዳን ሲሉ የትግራይን ህዝብ ለጦርነት በመማገድ ከንቱ መስዋዕትነት እያስከፈሉት ይገኛሉ ከአጎራባች ክልሎችና በአጠቃላይ ከመላው የኢትዮጵያ ህዝብ ጋርም በጠላትነት እንዲሰለፍ በሐሰት ፕሮፖጋንዳ ህዝቡን አደናግረውና አስገድደው ወደ አስከፊ ጥፋት እየከተቱት ነው ይህ የጁንታው የጥፋት መንገድ በእጅጉ ያሳሰበውና የትግራይ ህዝብን እንደሌላው ኢትዮጵያዊ ወገኑ የሚመለከተው የአገር መከላከያ ሰራዊት በወደ ሰፊነት ለትግራይ ህዝብ በ ወጣቶች ና ሚሊሻ አባላት የሚከተለውን ጥሪ አስተላልፏል። እድሜ ዘመኑን ስልጣንን ዘላለማዊ ርስቴ ካላደረኩ ኢትዮጵያን አፈርሳለሁ አሊያማ አጥፍቼ እጠፋለሁ የሚል አስተሳሰብ የተናወጠው ጁንታ ልቂትና አንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገቡ እሰጣ ገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፍረስ ተግባሩን የትግራይ ህዝብን ለአመታት ሲያገለግል የቆየውን የሰሜን እዝን ጭካኔ በተሞላበት ሁኔታ ከጀርባ ማጥቃት ጀመረ የህወት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የሥልጣን ጊዜው በኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽሟል ይህንንም በእስር ቤቶች በማጎር ቶርች በማድረግ ጥፍር በመንቀል በማኮላሸት ከአደገኛ አውሬዎች ጋር በማሰርና በማስበላት መንግስታዊ ሽብርተኝነትን የፈጸመ መሆኑን መላው ህዝብና የጥቃቱ ሰለባዎች የመሰከሩት ሀቅ ነው የሽብር ቡድኑ የወንጀሎች ቁንጮ አመራሮች በትግራይ ህዝብ በተቋቋሙ የተራድኦ ድርጅቶች ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያ ብሔር ብሔረሰቦችንና ህዝቦችን ሀብት ዘርፈው በልጽገውበታል የትግራይ ህዝብ ከግማሽ በላዩ በምግብ ለስራ ምርሃ ግብር ኑሮውን እየገፋ እነርሱ ግን ቤተሰቦቻቸውን በአውሮፓና በአሜሪካ የቅንጦት ቤትና መኪና ገዝተው የተንደላቀቀ ህይወት እንዲመሩ ሲያደርጉ ቆይተዋል የኢትዮጵያ ህዝብ የጁንታውን ወንጀለኞች ከዳር እስከዳር እየጠላቸውና ሊፋለማቸው ቆርጦ የተ መሳው በፈጸሙት ግፍ ባካሄዱት ዘረፋ ከአብራኩ በወጣው ሰራዊት ላይ የግፍ ጥቃት ስለፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው እናንተም ለሚያደርጉት እኩይ ተግባራቸው ተባባሪ አትሁኑ አላማቸው እንድትሞቱላቸው በአሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላው ኢትዮጵያዊ ወንድሞቻችሁ ጋር በጠላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ ማድረግ ነው ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስትና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም ደማቹ ደመከልብ ይሆናል የኢትዮጵያ ህዝብ ከዳረስ ዳር ሙሉ ድጋፉን የሰጣቸው የሀገር መከላከያ ሰራዊት አባላት የየክልሉ ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለውን ሀገራቸውን ከመፍረስ የመታደግ ውጊያ በአሸናፊነት መወጣታቸው አይቀርም የአሸባሪው ህወሀት ጁንታዎች በቅርቡ ለሽንፈት ይዳረጋሉ ታዲያ ለምን በሽንፈት መደምደሙ ለማይቀር ከንቱ አላማ ህይወታችሁንና አካላችሁን ትከፍላላችሁ ቤተሰቦቻችሁንም ለምን እያለረዳት ታስቀራላችሁ በአሁኑ ሰዓት እናንተን ወደ ጦርሜዳ ሜዳ የሚማግዱ የህዋት አመራሮች ወንጀለኞቹ ጥቂት ሲሆኑ ህዝቡን ሞቢላይዝ በማድረግ የተሰለፋቸው ሁሉ ወንጀለኞች ናችሁ ተብሎ አይታሰብም የጁንታው መሪዎች እነርሱ በወንጀለኝነታቸው ለህግ እንዳይቀርቡ ትታደጓቸው ዘንድ የትግራይን ወጣቶች ሚሊሻዎች ወንድና ሴት ህፃናትን ያለበቂ ስልጠና ወደ ጦርነት ይልኳቸዋል ይህ ድርጊታቸው ትግራይን ያለወጣት አረጋውያንን ያለ ጧሪ የሚያስቀር የጭካኔ ድርጊት ነው የፌደራል መንግስት ለትግራይ ህዝብ ክብር ሲል የተናጠል ተኩስ አቁመ ቢያደርግም ጁንታው ግን ኢትዮጵያን ሳላፈርስ ውጊያ አላቆምም ብሎ በጦርነቱ ገፍቶበታል ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል ሕይወታቸውን ለማዳን ወደ ኋላ በሚሄዱት ላይም በማሰርና በመረሸን የጭካኔ እርምጃ እንደሚወስድባቸው ከራስህ በላይ ማስረጃ የለም ርኅራሄ ያልፈጠረባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻችሁን ከውጊያ አፈግፍጋችኋል በማለት ከፊታችሁ ሲረሽኑ እንደነበር ከእናንተ በላይ አስረጅ የለም ጁንታው በርካቶች ወላጆችን ለከንቱ አላማ ለሚያካሂደው ጦርነት ገብሮና ወላጆችን የወላድ መሃና አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያካሄደ ነው እታገልለታለሁ ለሚለው ህዝብም ምቀንጣት የሌለው የጁንታው ወንጀለኛ ስብስብ በህዝብ ማዕበል ጦርነትን አሸንፌ እድሜን አራዝማለሁ በሚል ኃላፊነት የጎደለው ራስ ወዳድ ውሳኔ እድሜና ጾታ ሳይለይ ከህፃን እስከ አዛውንት በጦርነት በመማገድ ላስከፊ እልቂት እየዳረገ ይገኛል አሁንም በርካቶችን ላላስፈላጊ መስዋዕትነት ከዳረገ በኋላ ልጅህን ዘመቻ የማትልክ ከሆነ እርዳታ አይሰጥህም በማለት ህዝቡን እያሰቃየው መሆኑ በገሃድ የሚታየው እውነት ነው ስለሆነም የትግራይ ወጣቶችና ሚሊሻዎች ሆይ አላማ ለሌለው ጦርነት መሰዋቱ መሆናችሁ ይብቃ በሽንፈት መደምደሙ ለማይቀር ጁንታ መራሹ ጦርነት በከንቱ ማለቃችሁን ለማቆም ቆም ብላችሁ አስቡ በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁን በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ ከቆሰላችሁም እንደሚያሳክማችሁና ከቤተሰቦቻችሁ ጋር ሰላማዊ ህይወት እንድትመሩ እንደሚመቻችላችሁ ልንገልጽላችሁ እንወዳለን የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ህዝባዊ ባህሪና ለትግራይ ህዝብም ካለው ወገናዊነት መሆኑን እየገለጽን እጃችሁን ለመከላከያ ሰራዊት ብትሰጡ ለህይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን እትጠቀሙ ዘንድ ወገናዊ ጥሪያችንን እናቀርባለን ኢትዮጵያ በልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች የኢፌድሪ መከላከያ ሰራዊት እኛም ምጥናችንን እዚህ እንቋጭ ድል ለኢትዮጵያ እያልን መረጃውን ከወደዱት ላይክ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰባችንን እንድትቀላቀሉ እንጋብዛለን ሰላም ለኢትዮጵያችን ሰላም ለአፍሪካችን ሰላም ለዓለማችን ሰላም ለሁላችን ይሁን ሰናይ ጊዜ በቸርቆ